እንግዲህ በትክክል በሳይንስ የተቀመጠ ያንድ ወንድ ብልት ከ14.1 ሴንቲሜትር እስከ ሴንቲሜትር ጀምሮ ሲረዝም መደበኛው ይባላል። እነኛ ደግሞ በተመሳሳይ ሁኔታ ደግሞ የመቀነስ ሁኔታ ይታይባቸዋል ወንዶቹ ላይ። ስለዚህ እንደዚህ አይነት የሆርሞን ችግሮች የመጀመሪያውን ችግር ያመጣሉ በጾታዊ ግንኙነት ላይ ብለዋል። ሁለተኛው ደግሞ ከውፍረትና ከስብ ጋር የተያዙ ግንኙነቶች ናቸው። እነኚህ ደግሞ እንግዲህ ስብ የሞላቸው ሰውነቶች ለስንፈተ ወሲብ በተለይ ደግሞ የተጋለጡ ናቸው። ሌላ እንደገና ደግሞ የብልት መጠንን በመሰብሰብም ደግሞ አስተዋጽኦ አለው፣ አሉታዊ አስተዋጽኦ። ስለዚህ ስቦች የበዛባቸው ወይም ደግሞ ሆዳቸው ላይ የመሳሰሉት ነገሮች ላይ ከፍተኛ የስብ ክምችት ያለባቸው ሰዎች ለዚህ ተጠቂ መሆን እድል አላቸው። ስለዚህ ከተክለ ሰውነት ጋር ተያዙ እንቅስቃሴዎችን ማድረግ ሰውነት የመቀነስና ትክክለኛውን ተክለ ሰውነት የመያዝ ይተበቀባቸዋል ብለዋል። ሌላው እንግዲህ ከዚህ ጋር መፍትሄ በትክክል አለ ወይ የተባለውን ደግሞ በትክክልም መፍትሄ አለው፣ በህክምና የሚሰጡ መፍትሄዎች አሉ። ግን እነኚህ ችግሮች ምንድናቸው? በተለይ ከስንፈተ ወሲብ ጋር የሚገናኙ ምልክቶችና መምጫቸውስ ምንድነው ነው ሲባል የመጀመሪያው ነገር ያው የሆርሞን መዛባት ቀደም ሲል ያነሳኑ ነው። ይሄ እንግዲህ ከተፈጥሮ ሰዎች ሲወለዱ ጀምሮ አብሯቸው ተከትሏቸው እስከ እድሜ ዘመናቸው ድረስ አብሮ የሚዘልቅ ነገር ነውና እነኚህን ችግሮች በሴቶችም በወንዶችም ማከም የሚቻልባቸው ሁኔታዎች ደግሞ ቴክኖሎጂው ሰጥቶናል። በትክክለኛው ቦታ መገኘት ብቻ ነው የሚጠበቀው። ብዙ ጊዜ በማህበራዊ ትስስር ገጾች በመሳሰሉት ላይ ይሄንን ብታደርጉ ከዚህ ችግር ተላቃችሁ ትወጣላችሁ፣ ስለዚህ እንደዚህ አይነት መዳኒት ተጠቀሙ የሚሉትን መስማት አያስፈልግም። ትክክለኛውና ባለሙያው ጋር መድረስ ነው። የመጀመሪያው ነገር አንስተኛ ብልት ያለው ሰው የስነ ልቦና ችግር ነው የሚያጋጥመው። መጀመሪያ ከስነ ልቦና ችግር አንጻር እንዴት ነው መውጣት የምችለው ብሎ ማሰብ ያስፈልገዋል። ያንን ማሰብና ትክክለኛው ቦታ ላይ ሲደርስ በጣም የህክምና መረጃዎች የህክምና መፍትሄዎች እንደዚሁም ደግሞ የስነ ልቦና ህክምና ጭምር ይደረግለታል። በዛ መፍትሄ ሊያገኝ ይችላል። ሌላው ደግሞ የአባላዘር በሽታ ችግሮች ካሉም በተመሳሳይ ሁኔታ ከስንፈተ ወሲብ ጋር በተያያዘ ችግር ያመጣልና እነኛንም ነገሮች በጊዜ መፍትሄ መስጠት ያስፈልጋል ነው። ሌላ የደም ስር በሽታዎች እንግዲህ ብዙ ጊዜ ስሜቶች የሚነሳሱት ወይም ጠንካራ ጡንቻ መሆን የሚችለው በደም ሲሞላ ነውና የደም ስር በሽታዎች ወይም ወደዛ ማስተላለፊያዎች ላይ ችግር ካለ እሱም ራሱን የቻለ መነሻ ሊሆን ይችላል ተብሏል። ሌላው የነርቭ ችግር ከነርቭ ችግር ጋር የተያዙ ነገሮች ካሉ ተጓዳኝ በሽታዎች ካሉ አብረው እነኚህ ስሜቶች ላይ ስንፈተ ወሲብ ሊያስከትል ይችላል ነው። ሌላው የውስጥ ደዌ እነኚህ የልብ የስኳርና የደም ግፊት የሚባሉት ህመሞች በረጅም ጊዜ የሚያመጧቸው ተጽኖች አሉ። እነኛ ተጽኖች ደግሞ ስንፈተ ወሲብ ላይ ሊያደርሱ ይችላሉና ቅድመ ጥንቃቄ በተለይ ከአመጋገብ ጋር የተያያዙ ጥንቃቄዎች ላይ ማድረግ ያስፈልጋል። ለምሳሌ ሙዝን የመሳሰሉ ምግቦችን መመገብ አዘውትረው አለባቸው እንዲህ አይነት ችግር ያለባቸው ሰዎች። ስለዚህ ሌላው የእንቅርት በሽታ ተመሳሳይ ይህንን ችግር በወንዶችም በሴቶችም ሊያስከስት ይችላል ነው። ኮሌስትሮል እንደዚሁ ችግሩን ያመጣል ተብሎ ነው። እንቅልፍ መዛባት በጣም የእንቅልፍ ጦት ደግሞ በተደጋጋሚ የሚከሰት ከሆነ እንዲህ አይነት ነገሮች ይኖሩታል ነው። ሌላው መድኃኒቶችና መድኃኒቶች ሲባሉ የታዘዙትንም ያልታዘዙትንም በተለምዶ የምንወስዳቸው አሉ። እነኚህ በጣም አደገኞች ናቸው። ስለዚህ መድኃኒቶች የታዘዙትን በጣም በተደጋጋሚ መውሰድ አይመከርም፣ ያልታዘዙም ቢሆኑ ደግሞ መውሰድ በጭራሽ አይመከርም ነው። የጫትና የአልኮል ሱሶች ደግሞ ለዚህ ለስንፈተ ወሲብ ያጋልጣሉ ነው። በነገራችን ላይ እንግዲህ በትክክል በሳይንስ የተቀመጠ ያንድ ወንድ ብልት ከ14.1 ሴንቲሜትር እስከ ሴንቲሜትር ጀምሮ ሲረዝም መደበኛው ይባላል። ከ7.9 ሴንቲሜትር ውፍረት በመደበኝነት የሚገለጽ ነው። በአብዛኛው ግን አብዛኛው ችግር ነው ብሎ የሚያስበው
ብልት ሳይዝ ማነስ ሳይሆን በዚህ ደረጃ ውስጥ ካለ መደበኛ ነው ተብሎ ነው የሚታሰበው። የሱስ ችግር ሳይሆን ስሜቶችን ተረድቶ ግንኙነት መፈጸም አለመቻል ነው። ያኛውን አብሮ የፍቅር ጓደኛው ምንድነው የሚፈልገው እንዴት ነው የሚጓዘው ስሜቱ ምንድነው ተብሎ ተጠባብቆ የመሄድ ችግር ነው። ይሄኛው ደግሞ በትልቁ የስነ ልቦና ችግር ነው የተባለው። 85 ከመቶ ወንዶች ከ14.1 ሴንቲሜትር በላይ ነው። ስለዚህ ይሄ ከተባለ ከመደበኛው እና በላይ ሲሆን ነው። ሲጥያ አዳሪች ዲስፖዛ ማለት ይችላል። አዎ ለምሳሌ አሁን ከተለያዩ ሰዎች ጋራ እነሱ ናቸው ጥሩ ማሳያ የሚሆኑት። አንደኛ ለሴት ልጅ ወሲብ አንደኛ ኖርማል ከሆነ ኢንቲሜሲ ትልቅ ቦታ አለው ወይም ፍቅር ወይም መገናኘት መዋደዱ ትልቅ ቦታ አለውና ከዛ በኋላ ነው በሌላ ነገር ፑሽንግ ፋክተር ወይም የሚገፉ ነገሮች ወይም የሚውጡቱን ጎታሽ ነገሮች እስከሌሉባት ድረስ ፍቃደኛ ሆና ደስተኛ ሆና ነው ልታረግ የምትችለው ሁሉ ነገርም ሊለቀቅ የሚችለው ማለት አካላዊ የሆኑ ለውጦችን በደንብ ሊታዩ የሚችሉት። ከዛ ውጪ ግን እንደ ገቢ ማግኛ አድርገው የሚጠቀሙ ሰዎች ፔይን ነው እርካታን ያገኛሉ ሳይሆን ያ ወንድ ቶሎ ጨርሶ እንዲወርድ ወይም ከከላያቸው ላይ እንዲላቀቅ ምናልባት የተለያየ ቴክኖሎጂ ተጠቅመው ቶሎ እንዲጨርስ የማድረግና ሰርቪስ የመስጠት ወይም ግልጋሎት መስጠት ከመስጠት ይዘለል አይሆንምና አንዱ ስለሴት ሊሳሰብ ይሄ ነው የሚያሳዝነኝ ነው ለማናገርና ያ ሰርቪስ መስጠት ነው የሚሆነውና የርካታ ጉዳይ ሊኖር አይችልም። ምናልባት ሊኖር ይችላል የርካታ ጉዳይ ሊኖር ይችላል እና እንግዲህ አንዳንድ ሰዎች የተለያዩ በማወቅ ምን ባለማወቅ ሳይኮሎጂካል ነገሮችን ተጠቅመው ሲሜት ውስጥ የሚገቡበት ሁኔታ ያ ግን ብዙም የሚያስኬድ አይደለምና ያ የተለየ ነው ትሪትድ መደረግ ያለበትም የተለየ ነውና አሁን ይሄን ነገር ልናስብ አንችልም። ይሄ ፍላጎት ምናምን ምንላቸው ነው ይሄ መሰረታዊ ነገሮችን እዚህ ጋር ማምጣት አንችልም። ወሲብ ምላሽ ውደትን ለምከተልች እሺ ሁለቱም ሰዎች ወንዱም ሴቷም ምንም አይነት ኤክስፒሪየንስ አልነበራቸው ምንበል ወንዱም የመጀመሪያው ሴቷም የመጀመሪያው አለ። እነዚህ ሁለት ሰዎች ዮሲብ እርካታን ማጣት ወይም ማለም መጣጣ ሊከሰትባቸው ይችላል ለምሳሌ አብሮ ቢኖሩ? አዎ ማንንም ሰው ላይ ልምድም ያለው ሰው ቢሆን በጣም ኤክስፒሪየንስ ሊሆነ በጣም ብዙ ነገር ያቃል የምትለውም ሰው ቢሆን ሊከሰትበት ይችላል። ነገር ሰው ልግን እኔ ለምንድነው? አዎ አሁን ብዙ ጊዜ የዮሲብ ችግር የሚከሰተው ሄዶ ወይም ደግሞ ያን ችግር የሚያቆስ ሰዎች የሚረዱት እርካታን በተለይ ማለት ነው የሚረዱት ሌላ ቦታ ሄደው ግንኙነት ከጀመሩ በኋላ ማወዳደር ሲጀምሩ ነው ይባላል። አዎ ግን አንድ ነገር ያኛውን ግንኙነት ከዛኛው ግንኙነት ጋር ሲያወዳድሩት ነው ትክክል። ግን ይሄ የሚመለሰው እንደመሰለ ለምሳሌ አሁን ቀደም ይያለ ኤጁኬሽን ትምህርት ስለወሲ ብዙ ቀስ ስለሌለን እርካታ መርካት እንዳለባቸው የሚያቁ ሰዎች ነው ይችላል እርካታ እንዳለም የማያቁ ሰዎች አጋጥሞናል ቴራፒ ሩም መጣ እንደዚህ አይነት ነገር አለ ወይ ብሏል። ምንም አይነት እርካታ ደርሰው የማያቁ ሰዎችም እንደዚህ አለ ወይ ይሄንን አንረዳው የሚሉ ሰዎች አሉ። ይሄ ምንድነው የውቀት ማነስ እንግዲህ የግንዛቤ አናሳ መሆን የሚፈጠረው ችግር አለና ሊፈጠር ይችላል በአንድ ወቅት። በእርግጥ አንደኛ ወገን ሌላ ሰው ጋር ሄዶ እንደ ሪፈረንስ መጣቀሙ ኦሆ እንደዚህም አለ እንደ ሊል ይችላል ምክንያቱም ካንድ ሰው ጋር የምናረገው ነገር ከሌላ ሰው ጋር የምናረገው ተመሳሳይ ሊሆን አይችልም ይችላልም ትብሎ ብሎ ደምደም ከባድ ነው። ለምን ሰው ሲያወዳድሩ ወደ እንትን ይሄዳሉ ያወዳድሩን ኤክስፒሪየንሱን ያኛውን ከዛኛው ጋር ያወዳድሩና ከዛ በኋላ ነው እንግዲህ ለመለየትም ለምንም መንገድን የሚከፍቱትና እንደ ትዳር ግን ማወዳደር ሳይሆን ላይክ ችግሩ እንዳለ እውቀቱ ካለ ይሄንን ችግር መፍታት ይችላል ማስተካከል ይሄ እንደዚህ አይነት ነገሮች አሉ እነዚህ ነገሮች ማድረግ ይችላል። ለማወዳደር ስንሄድ በራሱ ኦሬዲ ችግሩ ተፈጥሯል ፍቺው ተፈጥሯል። ለማወዳደር ስትሄድም እኮ ኦሬዲ ወደ ሌላ ቦታ ሄደሃልና ኦሬዲ ሌላ ነው። ለማወዳደር ብዙ ጊዜ ሴቶች አይደፍሩም ብዙ ጊዜ አሁን እና አንዳንድ ጊዜ የሚያጋጥሙ ችግሮች ምንድነው ታፍ ነው ቤት ውስጥ ይዘውት ለረጅም ጊዜ አብሮት ችግሩ ጋር የሚኖሩ ሰዎች አሉ። ቅድም እንዳልኩት ወደ ባለሙያ ሄደው ወይም ይፋ አውጥተው ይሄን ነገር ውይይት አረጉበትምና ትልቁ ችግር ግንዛቤ ነው። አሁን የምናረገው ነገር አናቀም ጭለማን ተገና አርገ መብራት አጥፍተን የምናረገው ነው ብዙ ጊዜ እንደውም አንሶላ ብርልብስ ትልብዛት ነገር
ግልጽ አንሆን ዲዮሽ ነገሮች ላይ ግልጽ እንደምንሆን ይሄ ግን ከህይወታችን ጋር የተገናኘውን ነገር ግልጽ ሆነን አንወያይም ይሄ አንደኛ ካልቸሩም ትልቅ አስተዋጽኦ አለው ነገር ግን ከልጅነት ጀምሮ ለምሳሌ ስለ ወሲብ ንግግር የተደረገ ያደጉ ልጆች ግልጽ ስለሚሆን ይሄን ነገር አለ እንደዚህ እናርገው እንድችግር አለ እንዴት አሁን አንድ ነገር ስናረግ እንዴት ማረግ አለብን ብለን ማወቅ መቻል አለብን በፊት እየታፈነ አልፏል በቃ ገብቷል አሁን ግን የጥያቄ ዘመን ስለሆነ አሁን ብዙ ነገሮች ኦንላይን የሚለቀቁ ማት ነገሮች በርግጥ ኦንላይን የሚለቀቁ ነገሮች አብዛኛዎቹ ከጥቅማቸው ጉዳታቸውና ክፋታቸው በጣም እያመዘነ መጥቷል ማግባቡ ትክክለኛ መረጃ ከሌላገኝ የሚለው ነገር ግን ብዙ ነገሮች ቤትስ ነው ማረግ አለባቸው በልጅነት በተለይ ወደ ጉርምስና በመንቀየርበት ወቅት እነዚህ አይነት ነገሮችም ለጆቻችን ማስተማር አለብን ማቀበል አለብን አሁን አንተ ስታደግ ስለወሲብ ቤት ውስጥ ተነግሮሃል ዲስከስ አርጋሃል ምን እንደሚያጋጥም ያው በመከራ በጨበጣ ሁላችንም ገባን ተናረብ ይሄ ግን ላይፍ ነው ህይወት እስከሆነ ድረስ ምንማር አሁን ከዚህ ጋር ተያዙ ለምሳሌ ከወሲብ ጋር ተያዙ የሚመጡ ችግሮች በሽታዎች እንኳን መቋቋም የሚቻልበት ሁኔታዎች አሉ ሁሉም ነገር የራስ የሆነ አካሄድ አለው ሁሉም ነገር የራስ የሆነ ዕቀት አለውና የዕቀት መጨረሻ ደግሞ እዚህ ጋር ነው ለምታቆመው ነገር አይደለም መልካም እሺ አንዳንድ ሰዎች ወንዶች ኖርማሊ ብቻቸውን ሲሆኑ ፍላጎት ይኖራቸውና ልክያችን ሴት ሲያገኙ ደግሞ ፍላጎታቸው ይጠፋል አንዳንድ ሴቶችም ልክ እንደዛው በተመሳሳይ ሁኔታ ብቻቸውን ሆኖ ፍላጎት ይኖራቸዋል ወሲብ ለመፈጸም በጣም ተነሳሽ ይሆኑና ከዛ በኋላ ግን ያንን አጋጣሚ ሲያገኙት አለ መፈለግ ይሄ በነገራችን ላይ እኔም እንደ ጥያቄ ይያዝኩናቸው ወይስ ያልገቡናቸው ሳይል ያልገቡም እንደ ጥያቄ የሚሆነው ነበር አድማጮችም አንስተውታል ይሄንን ጥያቄ እና ይሄ የትኛው ችግር ውስጥ ነው ልንከተው ምን ይችላል አጭሩ ለመለሰል ፍላጎት ከሌለ አታርክ ፍላጎት ከሌለ ምን እንደሆነ ማርክ ብትፈልገው ትዳር ውስጥ ሆነ የሙከርኩን ፍላጎት ካጣ ግን ያንን ፍላጎት ማስተካከል ይቻላል መጀመሪያ ላይ ግን ፍላጎት ካጣ ግን ወይ ፍላጎት ያጣበት ምክንያት ምንድነው ነው ይሄ ፍላጎት ማጣት ነው ግን ፍላጎት ማጣት ቅድም እንዳልኩ ምልክት ነው ሌላ ግን ያልተመለሰ ነገር አለ መመለስ ያለበት ከውስጥ የተቀበረ ነገር አለ ለምሳሌ ለፍላጎት ማጣት ምንድነው የሆነ ነገር አይቷል ሷ ላይ ወይ ሷ አይታበታለች ለፍላጎት ማጣት ምንድነው ንግግራቸው ላይ ጥሩ ያሉ ነገር አለ ወይስ ደሞ የኮሙኒኬሽን ችግር አለ ወይስ ደሞ ይጠረጥራል ኦር ማይፈልገው ነገር የቃላት ልውጥ አርገዋል ወይ ብዙ ናቸው እልፍ አላፍ ናቸው ምክንያቶቹ አሁን መፈልግ ያለብን ፍላጎት አጣር ፍላጎት የጠፋበት ምክንያት ምንድነው ነው ሶልቭ የሚያደርገው ሰስተነብል ሆነ ዘላቂ ሆነ መፍትሄ ለማምጣት ፍላጎት የጠፋበት ምክንያት ምንድነው ብለን ወደ ውስጥ ገባ ብለን ነው መፈተሽ መቻል አለብን ያን ደሞ እንደዚህ አይደለም እናገኘው በጣም ተቀብሮ ነው ቁጭ ምለው አናውጣውምና ለፍላጎት ማጣቱ መፈተሽ ነው እንጂ ፍላጎት ነበረው ለከንተ ሲል ፍላጎት አጣው ዘር ኢስ ሳምቲንግ ቁጭ ብለን بنናወራ ቴራፒ ላይ በጣም አርገን بنናናገር ኢንተርቪው بنናረጥ ጥያቄዎችን بنናወጣ እንደዛ ነው ምንረዳው እርግጠኛ ነኝ ይወጣልና ይሄ ምልክት ነው እነዚህ አሁን ይል ማጣት ምልክት ናቸው ከዛው እጪ ግን መፈታት ያለበት ችግር ግን አለ ስለዚህ ትዳር ውስጥም ሆነው ሰዎች ለምሳሌ በትዳር ውስጥ ሆነው በፊት በሪሌሽንሺፕ ወይም በፍቅር ግንኙነት ውስጥ ይያሉ ጥሩ የሆነ ግንኙነት የነበራቸው ሰዎች ትዳር ውስጥ ከገቡ በኋላ ግን ያን ግንኙነታቸው ይቀዘቅዛል ምክንያቱም እንደነው ፍላጎት ማጣቱ ለምንድነው የሚጠፋ ወደ ትዳር ውስጥ ሲገቡ ፍላጎት ማጣቱ ብዙ ምክንያት ሊኖር ይችላል አንደኛው ምክንያት የሚሆነው ሜቢ አከላዊ ሆኑ ነገሮች ተፈጥሯል የሚለው ነገር ማይት አለብን ካሁን በፊት በደንብ እየተገበሩ ያሉ ሰዎች ተገብሩት የነበሩ ሰዎች ድንገት ፍላጎት የሚጠፋበት ያልተጣጣሙበት ወይ ማንኛው ወገን የተከፋበት ነገር ይኖር ይችላል ያሶል መደረግ አለበት ከዛው ጫ አከላይ ሆኖ ህመሞች ይኖር ይችላሉ ፍላጎትን ኤቭሪቲንግ የሚያጠፉ ነገሮች ይኖር ይችላሉ ለምሳሌ አንዳንድ ጊዜ በጣም ሲሪየስ የሆኑ ህመሞች ውስጥ ልንገባ እንችላለንና ለምሳሌ የከፍላጎት ማጣት ጋር ተያይዘው የሚፈጠሩ ችግሮችን ብንመለከት ለምሳሌ አንደኛው የሚሆነው ቅድም ባዮሎጂካል ብያለሁ ሌላው ከኒውሮንስ ጋር ከኒውሮሎጂካል ዲዚዝ ይባልና ከዛ ጋር ተያዙ ህመሞች ካሉ ሴክሹዋል ዲስፈንክሽን ኢንጀነራል ያስከስቱ እንዲከስት ሊያደርግ ለምሳሌ አሁን ዲያቤት ወይም የስኳር ህመም ካለ የኪድኒ የኩላሊት ነው ካለ ሃውፊ እነዚህ ዳይሬክት ሊአፌክት ያደርጋሉ ምንድነው ይሄ ሴንሲቲቪቲ ጄኒታል ኦርጋን ላይ ያለው ይሄ የመራቢያ አካል አካባቢ ያለው ሴንሲቲቪቲ ሬዲዩስ ያደርጉታልና አንዱን ለምሳሌ ሬክታል ዲስፈንክሽን ሊፈጠር ይችላል ወንድ ላይ ሌላው ቫስኩላር ዲዚዝ ይሄ ከ
ከደም ዝውውር ጋር ተያዙ ችግሮች ብዙ ጊዜ ብልት ብዙ ጊዜ ኢሬክት የሚያደርገው ወሲ ጋር በየቫስኩላር እንት ነው አይደለ ከቫስኩላር ጋር ተያዙ ችግሮች ኖር ይችላሉ እነዚህ ለምሳሌ ክሮኒክ ኢልነሶች ኢንዳይሬክትሊ ክሮኒክ በጣም ለረጅም ጊዜ ቆዩ መቼ ልብ ምናምን እንደዚህ ነገሮች የራሳቸውን ኤፌክት ኖር ይችላሉና ድንገት ተፈጠረ ስንል አንደኛ እሱ ማዝናት ነው ሌላው ግን ድንገት ተፈጠረበት ያልተስማሙባቸው ነገሮች አሉ ወይ እሱ ቁጭ ብሎ በማይት ምንድነው ኤግዛክትሊ የሚለው ማውጣት መቻል አለበት።